ሰላም ወጣና ይወለክሙ ሳባይተ ልሳነ ግዝ ዘውቱ ልሳነ ግዝ እምና አማራ ሚዲያ ኮርፖሬሽን በሃቲቱ ዘተደለው ለክሙ ከአማራ ሚዲያ ኮርፖሬሽን ብቻ ወድናንተ የሚደርሰው ልሳነ ግዝ መሰናዷችን ወድናንተ መድረሱን ጀምሯል። እንደምን አላችሁልን? በዛሬው ልሳነ ግዝ መሰናዷችን ወድናንተ የምናቀርበው ጉባኤ ቤትና ደብረ ታቦርን አስመልክቶ ይሆናል። በየዓመቱ እንደሚታወቀው ነሐሴ 13 የደብረ ታቦር በዓል ይከበራል። ይህም ደግሞ የጉባኤ ቤት በዓል ተብሎ ይጠራል፣ ወይ ደግሞ የጉባኤ ቤት ደቀ መዛሙርት በዓል ነው ማለት ይቻላል። ስለዚህ ከልሳነ ግዝ መርሃ ግብራችን ከምንዳስባቸው ጉዳዮች አንዱ ጉባኤ ቤትን ስለሆነ የጉባኤ ቤትን ጥበብ ከምንዳስበት አንዱ ጉባኤ ቤት በደብረ ታቦር ጽንሰ ሀሳብ እንጎበኛለንና አብራችሁን እስከ መሰናዷችን ፍጻሜ እንድትቆዩ የአክብሮት ግብዣችን ነው። በዚህ መሰናዷችን ደግሞ አብረውን ቆይታ የሚያደርጉት እንግዳችን የመጽሐፍ ትርጓሜ መምህር እንግዳሉኝ የኔታ ዘላለም በላይ ይባላሉ። የመጽሐፍ ትርጓሜ መምህር ናቸው። በዚህ በባህር ዳር ከተማ ደግሞ በገዳመ ዮርዳኖስ ቅዱስ ዮሐንስ ቤተ ክርስቲያን የስብከተ ወንጌል ክፍል ኃላፊ ናቸው። ከእሳቸው ጋር ነው ቆይታ የምናደርግ። አብራችሁን ከኛ ጋር እንድትቆዩ በአክብሮት እንጋብዛለን። የኔታ እንኳን አደረሰዎት። እንኳን አብሮ አደረሰን። ድሮም የጉባኤ ቤት ደቀ መዛሙርት ሆነው ደቀ መዝሙር ሆነው አሁንም ቢሆን በዓሉ ይመለከተውታል። ስለዚህ እንኳን አደረሰው። እንኳን አብሮ አደረሰ። እንዴት ነው ደብረ ታቦር ሲታሰብ አእምሮ ላይ የሚመጣ እርስዎ ምንድን ነው? ደብረ ታቦር ስታስብ ልዩ ስሜት ነው የሚኖርህ። ይሄ ባለቤት መሆን፣ አስተናጋጅ፣ አሳላፊ፣ ዘካሪ መሆን ልዩ የበዓል ገጽታ አለ። በአምልክ ቤተሰብ ላይ የሚከበር የፋሲካ የምናምን በዓል አለ አይደል? እሱ በዓል በቄስ ትምህርት ቤት አይታወቅም። ከህፃንነት ጀምረን ስለወጣን ወየትም ስለምናሳልፍ እና ያ ገጽታ ነው በዓል። የበዓል ገጽታ የቤተሰብ ፍቅር ሳይሆን የተማሪ ጓደኛ፣ የበዓሉ ድባብ በደንብ ምንጊዜም ከህሊና። ስለዚህ ጠላም ጠማቂ ናቸው። አዎ፣ ጥሬም ታዘጋጃላችሁ። እውነት ነው። አጠቃላይ የመብል የመጠጡን ሁኔታ ሁሉም ታዘጋጁበት መንገድ ነው። ከበዓሉ ከዚህ ከአጠቃላይ ዶግማዊ ከሆነው ስርዓት በተጨማሪ የዝግጅቱ ነገር እሱ ይመጣል አእምሮ ላይ እና በጣም ጥሩ። መልካም፣ ወደ መወያያችን እንምጣና ደብረ ታቦር ምንድን ነው ወደሚለው ጥያቄ ብንጀምር። መልካም፣ በመጀመሪያ ይህንን መርሃ ግብር የምትከታተሉ ሁሉም ህዝበ ክርስቲያን በሙሉ እንኳን ለበዓለ ደብረ ታቦር በሰላም አደረሳችሁ ማለት እወዳለሁ። በዋናነት የሚታወቀው ደብረ ታቦር የደቀ መዛሙርት በዓል ነው። በቤተ ክርስቲያን በተለይ በጉባኤ ቤት ታሪክ እንግዲህ የኢትዮጵያ ቤተ ክርስቲያን ከተመሰረተችበት ዘመን ጀምሮ እንደምታውቀው ከቤተ ቀጢን ጉባኤ ቤት ጀምሮ እስካሁን ድረስ ቤተ ክርስቲያንን ብቻ ሳይሆን ከቤተ ክርስቲያንም አልፈው ሀገርን ሊመሩ የሚችሉ ጥበበኞች፣ አዋቂዎች፣ መሪዎች የሚወጡ ከዚህ ከጉባኤ ቤት ነው እና በዚህ ጉባኤ ቤት ውስጥ ያሉ ተጠልለው የሚኖሩ አካላት ደግሞ ደቀ መዛሙርት ወይም ተማሪዎች ይባላሉ እና ከመሰረቱ በዓልነቱ የደቀ መዛሙርትና የእረኞች በዓል ነው። በዓሉ መሰረት የጌታችን የመድኃኒታችን የኢየሱስ ክርስቶስ ብርሃነ መለኮቱን ለደቀ መዛሙርቱ የገለጠበት በዓል ነው። ይሄ ምንድን ነው? እግዚአብሔር አምላክ ሰው ሆኖ በሚያስተምርበት ወራት በተለይ 32 ዓመተ ምህረት አካባቢ ቂሳሪያ በሚባል አንድ ቦታ ላይ ደቀ መዛሙርት ተሰብስበው ሳሉ ሰዎች እኔ ማን ይሉኛል ብሎ ጠየቃቸው እና የጠየቀው ደቀ መዛሙርቱን ነው። ከዛ ሰዎች የሚነግሩትን ወይም ሰዎች ስለ ክርስቶስ የሚያወሩትን ነገሯቸው ወይም መለሱ ደቀ መዛሙርቱ። አንዱ ጴጥሮስ፣ አንዱ ዮሐን እንትን ኤልያስ ነው ይልሃል፣ ሙሴ ነው ይልሃል፣ ኤርሚያስ ነው ይልሃል። ያም ባይሆን እንኳ ከነቢያት ጥንት ከነበሩ ነቢያት አንዱ ነው ይሉሃል አሉት። እና ታዲያ ሰዎች ያሉኝን ከነገራችሁ ደግሞ እናንተ ምንድን ነው የምትሉኝ አላቸው። ቅዱስ ጴጥሮስ ፈጥኖ አንተ ወልደ እግዚአብሔር ነህ ብሎ አምላክ የባህሪ አምላክ መሆኑን መሰከረ። ይህ በሆነ በስድስተኛው ቀን በቃል የመለሱለትን በተግባር ለማረጋገጥ ደግሞም እንደተባለውም ታምራቱን እያዩ ባህታዊነቱን እያዩ ሙት ማንሳቱን ድውይ መፈወሱን እያዩ ሰዎቹ በመሰሏቸው ሰዎች ልክ ይመስሉት። ለምሳሌ ታምር ሲያደረገው ሙሴ ነው ይላሉ። ታምራት ስላደረገ ጾመኛ ጸሎተኛ ስለሆነ ገዳም ስለኖረ አይተው ዮሐንስ ኤልያስ ነው ይላሉ። ትምህርቱን ሌላውን አይተው ደግሞ ኤርምያስ ነው ሊሉ ይላሉ። እና
ግን ኤርሚያስ እንዳልሆነ ሙሴም ኤልያስም እንዳልሆነ የእነሱ አምላክ መሆኑን ለመግለጽ ጥያቄው ለደቀ መዛሙርቱ ከጠየቀ በስድስተኛው ቀን የማቴዎስ ወንጌል ምዕራፍ 17 ቁጥር 1 ጀምሮ ነው የምንመለከተው እና ከደቀ መዛሙርቱ ሶስት ደቀ መዛሙርትን ይዞ ከፍ ወዳለ አንድ ተራራ ወጣ ነው የሚለው መጽሐፍ ቅዱስ። በእርግጥ ይሄ ደብረ ታቦር የሚለው ስም በመጽሐፍ ቅዱስ ውስጥ አልተጠቀሰም። በኋላ ሐዋርያት በእኛ ሀገርም ቅዱስ ያሬድ ያን ስም ደብረ ታቦር እንደሚባል ስሙን ጠቅሶታል። ደብረ ታቦር ማለት ደብር ተራራ ማለት ነው። ታቦር ደግሞ የተራራ ስም ነው። ደብረ ታቦር ስንል የታቦር ተራራ ማለታችን ነው እና ይህ ተራራ ዛሬ በፍልስጤም ግዛት ውስጥ ከኢየሩሳሌም ራቅ ብሎ የሚገኝ ተራራ እንደሆነ ይታወቃል። ወደዚያ ተራራ ደቀ መዛሙርቱን ይዟቸው ሲወጣ ሶስት ደቀ መዛሙርቱን ነው ይዞ የወጣው። ሁለቱ ሁሉንም አልወሰደም። ሶስቱ ደቀ መዛሙርት ወደ ተራራ ይዟቸው ከወጣ በኋላ ቦታውን አካባቢውን አይተው ደስ እያላቸው ባለበት ሁኔታ ጌታችን መድኃኒታችን ኢየሱስ ክርስቶስ ልብሱ እንደ ነጭ ሲሆን በረዶ ሲመስል ይመለከታሉ። ከዚያው እየይዘው ደግሞ ሙሴና ኤልያስ የሚባሉ ሙሴ ማለት ሙቶ በሕይወተ ሥጋ የሌለ መቃብር ውስጥ የተቀበረ ሰው ነው። ኤልያስ ማለት ደግሞ እግዚአብሔርን በማገልገሉ ደስ በማሰኘቱ እንደ ቤተ ክርስቲያን አስተምሮ መሰረት ብሔረ ሕያዋን የሚባል ቦታ አለ። በሕይወት ያሉ ሰዎች የሚኖሩበት ሳይሞቱ ማለት ነው፣ ሞትን ሳይቀምሱ በሕይወት የሚኖሩበት ቦታ አለ እና ከዛ ቦታ ነው ያለው እና ኤልያስን ከብሔረ ሕያዋን ሙሴን ደግሞ ከመቃብር አምጥቶ ከክርስቶስ ጎን ቁመው ይመለከቷቸዋል ሐዋርያት። በዚህን ጊዜ ቅዱስ ጴጥሮስ በዚህ መኖር ለእኛ መልካም ነው አለ። እንዲያውም ምንድን ነው ያለው? አንድ ለሙሴ፣ አንድ ለኤልያስ፣ አንድ ለአንተ ጎጆን ስራና እኛ በዚህ እንቀመጥ እስከ ማለት ደረሰ እና ይህን ንግግር እየተናገረበት ባለበት ሰዓት ጌታችን መድኃኒታችን ኢየሱስ ክርስቶስን የሆነ ነጭ እንደሚመስል ደመና ሲከበው ይመለከታሉ። በደመና ውስጥ ደግሞ ዝንቱ ተወልደየ ዘአፈቅር፣ የምወደው የምወልደው ልጄ ይህ ነው፣ ይህን ስሙት የሚባል ድምፅ ይሰማሉ። በዚህ ቅጽበት ውስጥ ግን ደቀ መዛሙርቱ ያን ድምፅ መስማትና ያዩትን የደመና ብልጭታ ወይም ያን ነጭ ደመና እንግዲህ ብዙን ጊዜ እሳት የሚመስል ነገር ነው የሚያስፈራው፣ ግን ያኔ ግን ነጭ የነበረው ደመና የሐዋርያትን ዓይን በዘበዘው። ማየትም መመልከትም አልቻሉም። ከተአምራቱ ብዛት የተነሳ ደቀ መዛሙርቱም ደንግጠው ወደቁ። እንደውም በዚህ በጉባኤ ቤት የሚተረክ አባባል አለ። ሙሴ መቃብሬ ትሻለኛለች ብሎ ጥሎ ሄደ፣ ኤልያስም በደመናው ተጭኖ ሄደ እያልን ጉባኤ ቤት እንነጋገራለን እና በዚህ ሁኔታ ደቀ መዛሙርቱ ወደቁ። በኋላ ግን ጌታችን ኢየሱስ ክርስቶስ አይዟችሁ ብሎ አጽናንቶ አነሳቸው እና የሐዲስ ኪዳን መተርጉማን ያ ነጭ የሚመስለው ደመና የባህሪ ክብሩ ነው ይላሉ። ሙሴ አይደለም፣ ኤልያስም አይደለም፣ ወይም ኤርሚያስ ሌላ ነቢያትም አይደለም፣ የእነርሱ አምላክ ነው እንጂ ብለው ሐዋርያት የጠየቁ ጥያቄ መልስ ሐዋርያት እስከ ዓለም ዳርቻ ሄደው ድረስ ያዩትን የሰሙትን እንዲያስተምሩ አምላክ መሆኑን ገለጸላቸው እና ምስጢረ መለኮቱን ወይም ምስጢረ መንግስቱን፣ ብርሃነ መለኮቱን አንደኛ አምላክ መሆኑን የባህሪ አምላክነቱን፣ ሁለተኛ ደግሞ ንጉስ መሆኑን የመንግስቱን ሁኔታ ገለጠላቸው እና ሊቃውንት ምስጢረ መንግስቱንና ባህርየ መለኮቱን ለሐዋርያት ያሳየበት ቦታ፣ ያ ቦታ ተራራ ነው። ያን ተራራ ግን ቅዱስ ያሬድና ሐዋርያትን በትምህርታቸው ደብረ ታቦር ብለው ጠርተውታል። ያንን ስም ነው እኛ ደብረ ታቦር ብለን ዛሬ የምናከብረው ማለት ነው። በዚህ በጉባኤ ቤት በአንድምታ ተርጓሚ በመጽሐፍት ደረጃ ሲተረጎም አንድም ነው የሚባል አይደል? አንድም እንዲህ ነው፣ አንድም እንደዚህ ይባላል። ከመዚህ ይበሉ ቦ እለ ይበሉ እየተባለ ይቀጥላል አይደል? ከዛ አንጻር እኔ ደግሞ አንድ ቦ ላምጣ፣ ደብረ ታቦርን አንድም ጉባኤ ቤት። ምክንያቱም እኔ ጉባኤ ቤት ይታየኛል እዛ ላይ አንድም የጉባኤ ቤት ምሳሌ ሆኖ የሚጠራ ነው። ምክንያቱም እያገቡም ያላገቡም እንግዲህ ሚስጥር ፍለጋ ሀሳሳ ሚስጥር የመጡ ናቸው ብዬ አስባለሁ። እነዛ ደቀ መዛሙርት በብሉይ ዘመን የነበሩትም ዝሮ ዝሮ ሚስጥር ፍለጋ የመጡ ይመስለኛል። የቄሳሪያን ቅድም ያነሱበት መንገድ እንዳለ ሆኖ ከዛ ግን በዋናነት ዘጠኙን በእግረ ደብሩ ትቶ
ሶስቶችን ብቻ ያመጣበት ምክንያት ይኖረው ይሆን? ደቀ መዛሙርቱ ስለምን ተመረጡ? 12 ናቸው። ከ12 ሐዋርያት ሶስቱ ናቸው የሄዱት። ለምን ሶስቱ ሄዱ ካልን እነኛ ሐዋርያት የተለያየ ስያሜ ያላቸው ሁለቱ ልጥቀስ። አንደኛው የምስጢር ሐዋርያት ይባላሉ። ሁለተኛው አእማድ ሐዋርያት ይባላሉ። የምስጢር ሐዋርያት ማለት ብዙውን ጊዜ ሶስቱን ሐዋርያት ጌታችን መድኃኒታችን ኢየሱስ ክርስቶስ ቀረብ አድርጎ የሚያነጋግርበት ወቅት አለ። ለምሳሌ ሌላ ጊዜ ጌቴሴማን የሚባለው ቦታ ላይ በሚጸልይበት ሰዓት ስምንቱን አለፍ አድርጎ ነው ይጸልይ የነበረው። አሁንም ደብረ ታቦር ሲወጣ ምስጢር ያሳያቸው እነዚህን ሶስቱን ደቀ መዛሙርት ነው። 12ቱን ደቀ መዛሙርት ለምን ይዞ አልወጣም የሚለው በማቴዎስ ወንጌል ምዕራፍ 17 ላይ የሐዲስ ኪዳን መተርጉማን ሀሳባቸውን ያስቀምጣሉ። ምንድነው የሚሉት? ስምንቱን ከታች ትቶ ከግረ ደብር ሶስቱን ይዞ የወጣበት ምክንያት 11ዱን ደቀ መዛሙርት ይዞ ወጦ ይሁዳን ቢተወው ኑሮ አይ እሱ እኮ እያገለለኝ ነው፣ ምስጢር አላሳየኝም፣ ስለዚህ ከሞቱ ገባሁበት ይል ነበረ። ሁሉንም ይዞ እንዳይወጣ ደግሞ ምስጢር ይባክናል። ጌታችን መድኃኒታችን ኢየሱስ ብርሃነ መለኮቱን ካሳያቸው በኋላ ጊዜው እስኪፈጸም ድረስ እንዳይናገረው አዘዛቸው ነው የሚለው። አዘዞሙ ከመ ይንግሩ ዘርእዩ በደብር ቅዱስ ያደንያል። በደብር በተራራው ያዩትን የመለኮቱን ነገር ወርደው ለህዝቡ እንዳይናገረው አዘዛቸው። ለምን? ጊዜው እስከሚደርስ። ምንድነው? አይሁድ ምክንያት ፈላጊዎች ናቸው። እንግዲህ ክርስቶስን ብዙ አይነት ጥያቄ ነበር ይጠይቁት የነበረው በሕይወተ ሥጋ ሳለና ይህ ሰው ደግሞ ተራራ እየወጣ ሰው እየሰበሰበ እንዲያደርኩ ይላል ብለው አንድ ክስ ምልክ ምክንያት ይሆናቸው ነበር። እና እንደዛ እንዳይሆን ደብር አድርጎ ተራራ ሰፈሩ እንኳ ሳይሆን ማለት ነው። ሁለተኛ ደግሞ ማየት የማይገባቸው እነ ይሁዳ ነበሩ። ስለዚህ ይሁዳ ከምስጢረ መለኮቱ መካፈል ስለሌለበት ምስጢርም ሊናገር ስለሚችል በይሁዳ ምክንያት ስምንቱ ሐዋርያት ከእግረ ደብር ቀርተዋል፣ ሶስቱ ወደ ተራራው ወጣዋል ማለት ነው። ነገር ግን ይላሉ መተርጉማኑ በደብረ ታቦር የታየው ምስጢር በታች በእግረ ደብር ላሉ ለስምንቱም ታይቷቸዋል ይላሉ። ደግሞ በዚህ በሙሴ ታሪክ ነበረ ከየነገዱ ሰው አወጣጣ ተብሎ 70 ሰው ነው የተፈቀደለት እና ከየነገዱ ሰው ሲያዋጣ 72 ነው የሆኑበት። በኋላ 70 ስለታዘዘ ሁለቱን ትቶ 70ውን ይዞ ወደ ተራራ ሄደ። ለ70ው የተገለጸ ምስጢር በከተማ ለቀሩት ኤልዳድና ሞልዳድ የሚባሉ ሁለት ሰዎች ነበሩ። ለእነሱ ምስጢር ተገልጦላቸዋል። ምክንያቱም እሱ የእግዚአብሔር ትእዛዝ ለማፍረስ ነው 70 ሰው ይዞ የሄደው። እንደዚሁም ሁሉ በተራራው ራስ ለሶስቱ የተገለጠው ምስጢር በእግረ ደብር ላሉ ለስምንቱ ደቀ መዛሙርት ተገልጦላቸዋል። እያስተማረው ያለበት ወቅት ምንድን ነው ያሉት? ለቄሳር ግብር መስጠት ይቻላል አይቻልም? እንዲህ አይነት ጥያቄ ይጠይቁ ነበር፣ ግራ አጋቢ። እንዲያውም አንዴ ምን አደረጉ መሰለ፣ በዚህ መልኩል የአንበሳ ስዕል ያለበት፣ በዚህ በኩል የኪሩቤል ስዕል ያለበት፣ በዚህ በኩል የንጉሱ ስም የተጻፈበት፣ በዚህ በኩል ደግሞ የእግዚአብሔር ስም የተጻፈበት ሳንቲም አመጡ። እንግዲህ በግብር ታሪክ እንደሚደረገው የእግዚአብሔር የሚሰጥ ከሆነ በዚህ በኩል የኪሩቤል ስዕል ይሳልና በአንዱ በኩል ደግሞ የእግዚአብሔር ስም ይጻፍበታል። ይሄ የእግዚአብሔር ነው የሚሆነው። ለንጉስ ግብር የሚሰጥ ከሆነ በዚህ በኩል የንጉሱ ማህተም ምስል ይቀረጻል፣ በዚህ በኩል የንጉሱ ስም ይጻፋል። እነሱ ግን ቀላቅለው ነው ያመጡት። አይ ከዛ ምን አላቸው? ሀቡ ዘቄሳር ለቄሳር ወዘ እግዚአብሔር ለእግዚአብሔር፣ እግዚአብሔር ለእግዚአብሔር ለቄሳር ለቄሳር ስጡ አላቸው። ለጊዜው ግን ለይቶ ሰጧቸዋል ነው የሚለውና ምክንያት ለማሳጣት እንዲህ አይነት ጥያቄዎች ሐዋርያት ይጠይቁት ስለነበረ አሁንም ምክንያት እንዳይሆናቸው ምክንያት ለማሳጣት ይሁዳ አብሮ ከሳሽ ስለነበረ ከደብ ትቷቸው ወጣ ማለት ነው። እንደው አንዳንድ ደግሞ እንደዚህ በንባብ ስናነብ የምናገኛቸው ደግሞ ይሄ ጴጥሮስ የዮሐንስና የወንድሙ ያዕቆብን መምጣት ከእናታቸው ታሪክ ጋር የማገናኘት ነገር አለ። እናታቸው ለክርስቶስ ጥያቄ አቅርባ ነበር። በኢየሩሳሌም የሚነግስ መስሏት አንዱን በቀኝ አንዱን በግራ በኩል ስልጣን እንዲሰጣቸው ፍለጋ እና በኋላ ግን ጥሩ ያልሆነ ልመና እንደለመነች ማለት በቀኝና በግራ ስቅላትን እንጂ የፈረደችባቸው የለመነችላቸው እንደዛ እንደሆነ የሚነገራል እና ከዚያ የተነሳ ያ ማለት ቅድም ከደመናው የተሰማው ድምፅ አለ የሚላቸውን ስሙ ያላቸው ስለዚህ
እሱ የሚላችሁን እንጂ የእናትየው ያለቻችሁን ሳይሆን እናት እሱ ያላችሁን ስሙ። የአይነት ስሜት ድምጽ ያን ጭምር ለመስማት እንደሆነ የሚነገርበት ነገር እውነት ነው። አንተ ያልከው እውነት ነው። አንደኛ ጴጥሮስ ጠይቁ ቅድም መልሷል። ዮሐንስና ያዕቆብ ደግሞ ምንድን ነው ያሉ? እንደውም ዘመድ ናቸው። እናታቸውን ያ ዘመድሽ እኮ ሳይነግስ አይቀርም፣ ኋላ መንግስት ከተደላደለ በኋላ ንግስና አይገኝም፣ ስለዚህ ጊዜ ለምኝልን ብለው አማላጅ ነው የላኳት። እንዳይቆጭሽ ነው ምክንያቱም ስልጣኑ ከዝምድና እንዳያልፍ ነው። ሄዳ ግን ምንድን ነው ያለችው? በነገስክ ጊዜ አንዱ ልጅ በቀኝህ አንዱ ልጅ በግራህ እንዲቆም ፍቀድላቸው ነው ያለቻቸው። እሱ ግን ልመናው ልክ እንዳልነበረ ምንድን ነው ያለው? ከእግዚአብሔር የተሰጠው ነው ምናምን ብሎ ልክ በቀኝና በግራ መሰቀል ለእነሱ እንዳልሆነ ነግሯታል። ቢሆንም ግን እነሱ አልገባቸውም ነበር ልንል እንችላለን። በኋላ ግን አንተ እንዳልከው አንደኛ የሚሉትን ስሙት፣ የሚላችሁን ስሙት የሚለው ቃል አለ። ሁለተኛ ደግሞ ይህ ሰው እነሱ በሚያስቡት ሀሳብ ሰው እንዳልሆነ ለመንገስም እስራኤል ለመግዛትም እንዳልመጣ የባህሪ አምላክ እንደሆነ በዛው ይረዳሉ ማለት ነው። እና የእነሱም ጥያቄ መልስ አለበት ለማለት ነው። ደብረ ታቦርና ጉባኤ ቤት ዝምድና አላቸው እንዴ? ከመሰረቱ በዓሉ የደቀ መዛሙርት በዓል ነው። በእርግጥ የደቀ መዛሙርት ብቻ አይደለም፣ ብርሃነ መለኮትን በዚህ በአደባባይ የተመለከቱ እረኞች ጭምር ናቸው። እንደውም እኮ ብርሃን ሆኖ አካባቢው ፀሐይ ወደ ቦታዋ ወደ መጥለቂያዋ ብትገባም ወይም ሰዓቱ ቢያልፍም አካባቢው ብርሃን ስለነበረ የእረኞች ወላጆች እነሱ እስከመፈለግ ድረስ አካባቢ ወደ ተራራው ቦታ እስከመሄድ ድረስ ደርሰዋል። ስለዚህ ሐዋርያት ያዩትን ብርሃን እረኞች አይተዋል ማለት ነው። ስለዚህ በዓሉ የእረኞችና የደቀ መዛሙርት ነው። የእኛ ትምህርት መምህር ቆሞ ተማሪ ቁጭ ብሎ ነው የሚሰጠው ትምህርቱ። በጉባኤ ቤት መምህሩ ተቀምጠው ነው፣ ደቀ መዛሙርቱ እዚያው ቁጭ ብሎ ነው። ከዚ አንጻር ከፍታ መውጣት ጋር ተያይዞ የስራ ትምህርት አሰጣጡ ቅደም ተከተሉ ይሄ ለምሳሌ አሁን ሚስጥር ተገለጠላቸው ያል ክርስቶስ እኮ ለደቀ መዛሙርቱ ለሶስቱ ገለጠ። እዛ ደግሞ እንደገና ይቀጥላል ላይ ወደ ታችኛው ይችላሉ ለስምንቱ የነዛ ምስጢር ማግኘት በአካል ያገኙት ሚስጥርና ደግሞ ከዛ ደግሞ ተሰምቶ ልንዛኞቹ ከአድራሾቹ ወደ ዛኞቹ ሲሄድ ያለው ልዩነት አለውና ያ ከስርዓተ ትምህርቱ አንጻር ከመምህር ተማሪ ግንኙነት ጋር አንጻር እንዴት ይታያል? የደብረ ታቦር በዓል እንግዲህ ደብረ ታቦር በጉባኤ ቤት ቅድም እንዳልኩ ልዩ ሁኔታ ነው ያለው። የሚያከብሩበት ዋና ምክንያት ለደቀ መዛሙርቱ ምስጢር የገለጠ ክርስቶስ ለእኛ ምስጢር ይግለጥልን ነው። እነኚህ ተማሪዎች ቅድም እንዳልኩ ቅል እንኳ ሳያንጠለጥሉ ወይም በቅል ውስጥ ውሃ ሳይዙ ሌላ ስንቅ ሳይዙ ሁለ ነገራቸውን ቤተሰባቸውን በሙሉ ጥለው ጉባኤ ቤት ነው የሚገኙት። ጉባኤ ቤት የተገኘ ተማሪ ደግሞ መሰረታዊ ዓላማው ጥበብ ፍለጋ ነው፣ ትምህርት ፍለጋ ነው። በዓለማዊ አነጋገር እንደ ጉባኤ ቤት አነጋገር ግን ምስጢር ይባላል። ምስጢር ፍለጋ ነው እና ማታም ማልዳም የእግዚአብሔርን ስም እየጠራ በነገራችን ምግቡን ሲያገኝ የእግዚአብሔርን ስም እየጠራ ነው፣ ሲማርም የእግዚአብሔርን ስም እየጠራ ነው፣ ሲኖርም የእግዚአብሔርን ስም እየጠራ ነው። አሁን አንድ ደቀ መዝሙር እዚህ አካባቢ ብታይ ወይ ወደዛ ሲጓዝ ወይ ተቀምጦ ሲጫወት ብታየው ወይ ቃለ እግዚአብሔር እየጮኸ ወይ የእግዚአብሔር ስም እየጠራ ነው። በየሰዓቱ ዘፈን እየዘፈን አታዳምጠውም፣ የሆነ ሙዚቃ እያዳመጠ አትመለከተውም። ያ ሁሉ ትስስር ምስጢር ጥበብ ፍለጋ ነው። በተለይ እንደው እዚህ ጋር መናገር የምፈልገው ዛሬ እንደ ሀገር ያለንበት የስርዓተ ትምህርት ውድቀት፣ ከስርዓተ ትምህርቱ ባሻገር ትውልዱ ለጥበብና ለምስጢር ያለው ትኩረት፣ እኔ የሆነ ነገር ካልመጣ እንደ ሀገር እንቀጥላለን ብዬ አላስብም። በእውቀት በትምህርት ዙሪያ ማለት ነው። የቄስ ተማሪን ስታየው ግን ሁሉን ነገር ጥሎ የሚፈልገው እውቀት ብቻ ነው። የዚህ እውቀት ደግሞ መሰረታዊ ምንጩና መገኘው እግዚአብሔር አምላክ ነው። እግዚአብሔር አምላክ ደግሞ ለሚቀርቡት ለደቀ መዛሙርቱ ጥበብን ገለጠላቸው። መቼ? የደብረ ታቦር ዕለት። ስለዚህ ያ ለሐዋርያት የተገለጠው ብርሃን፣ ለሐዋርያት የተገለጠው ነጭ ደመና፣ የክብረ መንግስቱ፣ የብርሃነ መለኮቱ እውቀት ለደቀ መዛሙርቱም እንዲገለጥላቸው ይህን በዓል ያከብራሉ። ደቀ መዛሙርቱ ይህን በዓል ሲያከብሩ ደብረ ታቦር ብለው ሲዘክሩ ከመምህር አስተማሩ፣ ከትምህርት አሰጣጡ፣ ከኑሮው ራሱ ስትመለከተው ያ ቦታና ይህ ቦታ ይመሳሰላል። በእኛ ሀገር ብዙውን ጊዜ ተማሪ ወይ ሰፊ ሜዳ ላይ ወይ ከፍ ካለ ቦታ ላይ ጉባኤ ቤቶች ራሱ የሚታነጹት ሰፈር አካባቢ ጉባኤ ቤት አይታነጹ። ለምን? ከጩኸት ጋርም ቅኔም ከሆነ ከዘረፋ ጋራ ስለሚገናኙ ከአካባቢ እንትን ጋራ ከጫጫታ ከምናምን ጋር አይሄዱ። የባህሪው የስርዓተ ትምህርቱ ባህሪ ማለት ነው።
ጌታችን መድኃኒታችን ኢየሱስ ክርስቶስም ክብረ መንግስቱን የገለጠበት ብርሃን መልኩን የገለጠበት ከከባቢ ከሰፈር ወጣ ወዳለ ቦታ ነው። ወጣ ስትል የቦታው ከፍ ማለት የምስጢሩንም ጥልቀት ያሳያል። ግሩም። እነኚህ ልጆች ተራራ ላይ ከፍ ብለው ሰው ከሌለበት ቦታ ራቅ ብለው የሚፈልጉት እግዚአብሔርን ምስጢር ፍለጋ ነው። ትልቅ የሆነውን ለመሰለ እግዚአብሔር በባህሪው ከፍ ያለ ነው። አብያተ ክርስቲያናት እኮ ድሮ የሚሰሩ ተራራ ቦታ ነበረ። እንዲሁም ከሰፈር ወጣ ብሎ ነው የሚሰሩ የሚባሉ ጉባኤ ቤትም ወጣ ያሉ ናቸው። ሰፈር እንኳ ቢሰሩ ስማቸው ከፍ ያለ ነው። የምንፈልገው ምስጢር የዚህ ዓለም ምስጢር አይደለም። የሰማያዊውን የእግዚአብሔርን ምስጢር ነው የምንፈልገው። ሰማያዊውን ምስጢር ሰማያዊውን እውቀት ካገኘን በኋላ ነው ስጋዊ ጥበብ ምድራዊ ጥበብ የሚሰጠን። በመጽሐፍ እንዛ የተባለው እናንተ አስቀድማችሁ መንግስቱን ፈልጉ፣ የዚህ ዓለም ነገር ጨመርላቸዋል። የደቀ መዛሙርት ተልእኮና ዓላማ ይህን ቃል ይዘው ነው የሚጓዙት። ሰማያዊውን ምስጢር ሲፈልጉ ከፍ ያለ ቦታ ያስታውሳሉ፣ ከፍ ያለ ምስጢር ይጠብቃሉ። ስለዚህ ሰው ሊችል የማይችለው በሰው አይምሮ የማይወሰን ሰውም ሊሰጥህ ይነሳህ የማይችል እግዚአብሔር ራሱ የሚያድልህ የሰማያዊውን የእግዚአብሔርን ህልውና የመንግስተ ሰማያትን ነገር የእግዚአብሔርን አንድነት ሶስትነት ጥልቅ የሆነውን ምስጢር የምታገኘው ከፍ ብለህ ስታስብ ነው። እና የቦታው ከፍታ የምስጢሩን ከፍታ የትምህርቱን ከፍታ ያሳያል። ለዛም እኮ ነው የኢትዮጵያውያን ትምህርት በዓለም ላይ ካሉ ስርዓተ ትምህርቶች ሁሉ ከፍ ያለ እንደሆነ። በዚህ ሰሞን አንድ ካናዳ ቶሮንቶ ዩኒቨርሲቲ ለፒኤችዲ ጥናት የቀረበ አንድ መጽሐፍ ያየው ነበር። ከዶክተርነት ዶክተራነት ይሻላል ነበር ነው የሚለው። እና አንድ ጣሊያናዊ ምንድን ነው የሚለው፣ ከጣሊያን አንድ ፕሮፌሰር የኢትዮጵያ አንድ ደብተራ ምን ያክል እንደሚልቅ በጣም አመስጥሮ ነው የጻፈው። እና እንዲሁ መጽሐፉ እንዲሁም አሁን ገበያ ላይ አለ። ከዶክተርነት ደብተራነትና ወይልነት አይተው እኮ ነው ያላቅም። እና ያ ማለት ምንድን ነው፣ እዚች ከምታያት ጎጆ ውስጥ ተደብቆ አጎዛ ለብሶ ወይም ዳባ ለብሶ ፎጣ ለብሶ እንዲህ ቁጭ ብሎ የምታየው ቄስ ተማሪ በውስጡ እምቅ የሆነ ከፍ ያለ ሰማያዊም ስጋዊም መንፈሳዊም ስጋዊም ወይም ሰማያዊ ምድራዊ መንፈሳዊ ስጋዊ ምስጢር ያመቀ ያጨቀ ነው። እና ይህንን የተረዱና ያወቁ የውጭ ሀገር ዜጎች ሳይቀሩ ከአንድ ፕሮፌሰር ከዚህ ጎጆ ሲተቀመጠ ደብተራ ይበልጣል ብሎ ተናግረዋል። እና ጥልቅ እውቀት ያለበት ከፍ ያለ እውቀት ከፍ ያለ ምስጢር የሚፈለግበት ቦታ ነው። ከፍታው አንደኛ ከጥበቡ ከእውቀቱ ጥልቀት ከፍ ያለ ይሆናል። ሁለተኛ እውቀቱ ራሱ ሰማያዊ ከመሆኑ ከሰማያዊ ከጌታ የሚገኝ ከመሆኑ አንጻር ስትመለከተው ከዛ ጋር የሚያገናኝ ነገር አለው። ሌላው ከመማር ማስተማሩ ጋር ስንመለከተው በትክክል የኢትዮጵያ ትምህርት የክርስቶስን ትምህርት በትንሹ የሚመስል ይመስለኛል። ለምን መሰለ፣ መምህርና ደቀ መዛሙር አብረው የሚያድሩት በጉባኤ ቤት ነው። አሁን ከዚህ ከጉባኤ ቤቶቹ ጀርባ የመምህራን ቤት አለ። አሁን እዛ ጋር ያለፍነው ቤት አላየኸውም እንጂ የመምህራን ማረፊያ ቤት ነው። ጉባኤ ቤቶቹ እዚህ ናቸው፣ የመምህራን ማረፊያ እዚሁ ነው። መምህራንና ደቀ መዛሙርት አብረው ነው የሚኖሩት። ሲቀጥል የጉባኤ ደቀ መዛሙርት የሚከተሉት አንድ መምህር ነው። የሚያዩትም የሚሰሙትም እሱን ነው። አሁን ለምሳሌ እኛ በትርጓሜ ቤት አንዳንድ ትርጓሜዎች እንደ መምህራኑ ፍልስፍና የታሪክ የዘዬ መለያየቶች ይኖራሉ። ስለዚህ የእኔ መምህር ያሉኝን ብቻ ነው የሚይዘው። ይህን ታገሌ እንደዚህ ነው የሚሉት። እኔ አሁን ጎንደር ነው ትርጓሜ የተማርኩኝ። ዲማ ትርጓሜ ከተማሩ መምህራን ጋር የሆነ የዘዬ የምናምን ልትለያይ ትችላለህ። በምስጢር ያው ነው ግን የእንታ እንዲህ ብለውኛል፣ የእንታ ገሌ እንዲህ ብለዋል። አብነት ናቸው። ስለዚህ ደቀ መዛሙ አሁን ሐዋርያት ክርስቶስን አብነት አድርገው ነው ከዋለበት እየዋሉ ካደረበት እያደሩ የሚማሩት። እንደውም መጽሐፍ እንደነገረ ደግሞ ቀልቀን ከተማ ነው የሚውለው ህዝቡ ጋር ደቀ መዛሙርቱ ተማሩ። ማታ ማታ ግን የት ይሄዳሉ? ወደ ደብረ ዘይት የሚባል ዋሻ ሄዶ ደቀ መዛሙርቱ በልዩ ሁኔታ ያስተምራቸዋል ማለት ነው። እሱ ብቻ አይደለም፣ መጽሐፍ ቅዱስ ላይ የተጻፈው የማቴዎስ ወንጌል ምዕራፍ 13 ላይ ምሳሌውን ምሳሌ ዘር ካስተማራቸው በኋላ ግን ደቀ መዛሙርት ለብቻ ሆነው ጠየቁት። ሲጠይቁት ምስጢሩን ነገራቸው። ለእናንተ ይገባችኋል፣ የመንግስተ ሰማያት ምስጢር ማወቅ ይገባችኋል ብሎ ለብቻው ነገራቸው ይላል። አሁን የእኛ መምህራንና የእኛ ደቀ መዛሙርትም የመማር ማስተማር ስልት እንደዛ ነው። ቁጭ አድርጎ ጥፍጥ አድርጎ በነገራቸው ዝም ብሎ አይደለም። በዓለማዊ ትምህርት እንደምታውቀው ከአንድ ክላስ 50 ተማሪ ቢኖር 25ቱ ቢገባው 25ቱ ሳይገባው ቀርቶም ሆነ ፋይናል 50% ያመጣል ያልፋል። እንደዛ
የዚህ ጉባኤ የኛ ጉባኤ ትምህርት ግን እንደዛ አይደለም። አንድ ተማሪ የያዛትን ሲጨርስ ነው ወደ ቀጣዩ ትምህርት የሚሸጋገረው። በስማምን ካልያዘን አኩ ተካ አይገባም። አሁን እዚህ ስማያትን ካላጠና መሰለም ቅዱስ አይገባም። ፊደል ሐዋርያት ካላጠና ወንጌል ዮሐንስ አይገባም። ወንጌል ዮሐንስ ካላጠና ዳዊት አይጀምርም። ዳዊትን ያክል ትልቅ ነገር፣ ድጓን ያክል ትልቅ ነገር፣ በጣም ትርጓሜ መጻሕፍትን ያክል ነገር በአእምሮ ተቀምጧል። በጣም ይደንቃል። አንድ የብሉይና አዲስ መምህር 46 የብሉይ ኪዳን መጻሕፍት አሉ፣ 27 ኦልሞስት 35 የአዲስ ኪዳን መጻሕፍት አሉ። የምንማራቸው 27 ናቸው። እነኝን ሁሉ መጻሕፍት ትርጓሜያቸውን እያጠና ነው የሚማረው። እኔ አንድ ከአንደኛ ከኤሌመንተሪ ጀምሮ እስከ ሀይ ስኩል ያለው ትምህርት ቢደመር ከዚህ መጽሐፍ አይበልጥም። አሁን ከጠራኋቸው መጽሐፍ የአብነት ትምህርት ተማሪዎች ግን ይህን ሁሉ አጥንተው በቃላቸው ይዘው ድቅቅ አድርገው ደግሞ አንዱ መሄድ መላስ አይደለም። አንዱን አጥንተው አንዱን ያን አጥንተው ያን የተወደዳችሁ ተመልካቾቻችን ቆይታችሁን እያደረጋችሁ የምትገኙት ከአማራ ሚዲያ ኮርፖሬሽን ከልሳነ ግዕዝ መሰናዷችን ጋር ነው። የዛሬ የልሳነ ግዕዝ መሰናዷችን ዘግየት ብላችሁ የተቀላቀላችሁን ካላችሁ ውይይት እያደረግንበት ወይም ደግሞ የተጨዋወትንበት የምንገኘው ርዕሰ ጉዳያችን ደብረ ታቦርና ጉባኤ ቤት ነው። ደብረ ታቦር በየዓመቱ ነሐሴ 13 ይከበራል። ይህ ደግሞ ቡሄ የቡሄ በዓል እየተባለ ደግሞ በማህበረሰቡ ዘንድ በኢትዮጵያ ታሪክ ዘንድ ይታወቃል። ነገር ግን ይህ በዓል በዋናነት የሚያጠነጥነው ደግሞ የበዓሉ ባለቤት ሆኖ የሚያገለግለው ደግሞ ለጉባኤ ቤት ደቀ መዛሙርት ነው፣ ወይም ለአብነት ትምህርት ቤት ተማሪዎች ነው። በዚህ የአብነት ትምህርት ቤትና የደብረ ታቦር በዓል አከባበር ወይም ደብረ ታቦር ራሱ ምስጢሩና ጉባኤ ቤት ያላቸው አንድምታ ምን ይመስላል የሚለውን ውይይት እያደረግን የምንገኘው ለዚህ ውይይታችን ደግሞ እየጋበዝናቸው መምህር ደግሞ መምህር ዘላለም በላይ ናቸው። ከእሳቸው ጋር ነው ቆይታ እያደረግን የምንገኘው። የትርጓሜ መጻሕፍት መምህር ናቸው። ከእሳቸው ጋር ነው ቆይታ የምናደርገው። አሁንም አብራችሁ ሆኑ። ምስጢር በእርግጥም እንደምናውቀው ምስጢር ምስጢር ነው። ጥበብም ለጥቂት ለውሱን ሰዎች ከውሱን ደግሞ አንድ ወይ ሁለት ነው የሚነገረውና ከዚህ አንጻር በጉባኤ ቤት ያለው ስርዓተ ትምህርት አንዱ የሚስጥሩ አነጋገር ራሱ በጣም ከባድ ነው። እንደው ለምንድን ነው የጉባኤ ቤት ደቀ መዛሙርት ለሆነ ሁሉ እኩል ሚስጥር የማይታፈሰው ለምንድን ነው? እንግዲህ መምህራን ዋልጌውን ተማሪና ጥበብ ፈላጊውን ተማሪ ያውቁታል። ምስጢር ፈላጊ እንግዲህ ምስጢር ስንል ነገር ወይም የተሰወረ ምናምን ማለት አይደለም። እውቀት ማለታችን ነው። እውቀት ማለታችን ነው። ስለዚህ ያን እውቀት ጉባኤ ቤት የገባው ተማሪው በሙሉ ሊቅ ሆኖ መምህር ሆኖ አይወጣም። አንዳንዱ አቋርጦ ይተዋል። አንዳንዱ ደግሞ እንዲያው የቤተ ምርፋቅ ነገር ስቦት ዲያቆን፣ ቄስ ይሆናል። የተለያየ ነገር ይሆናል። ከዚያ መካከል ግን መምህራን እንዲሁ መንፈሳቸው የሚወደው ጥበብ የጠራውን ተማሪ ያውቁታል። ስለዚህ ለዚህ ተማሪ እንክብካቤ ይደረግታል። አይዞህ ይባላል። የተለየ ምስጢር በተለይ እንዲሁ ጎልቶ የሚነገረው ቅኔ ቤት፣ ትርጓሜ ቤት ላይ መምህራን እየለዩ ምስጢር ይናገራሉ። ምስጢር አሁን እየለዩ ስንል ወዳጅ ስለሆናቸው ስላገለገላቸው አይደለም። አምሮ ያነባሉ። ቀለም የሚቀበል ተማሪ ጥሩ አቀባበል ካለው አቀባበል ብቻ አይደለም፣ አቀባበል ሆኖ ደግሞ ባለጌ ተማሪ አለ። የጥበብ ፍላጎት ካለው በዛው ላይ መንፈሳዊነቱ ይህ ልጅ እንዲህ አይነት ምስጢር ብናገረው ነገ ምስጢር ይጠብቃል፣ ለትውልድ እውቀት ያስተላልፋል ለሚሉት መምህራን እንደዚያ ብለው ለሚያምኑት ደቀ መዝሙር ጥበባቸውን እውቀታቸውን በልግስና ይሰጡታል። ከዚህ ጋር አብሮ የሚሄደው የጉባኤ ቤትን በአንጻር ደብረ ታቦር እያየን ስለሆነ እየመጣን ያለ ነው። በዚህ በዘመናዊ ትምህርታችን እኮ ደብተር ተገዝቶ እርሳሱ ተገዝቶ የእያንዳንዱ የትምህርት አይነት ደብተሩም ተሟልቶ መጽሐፍ ተገዝቶ አጋዥ መጽሐፉ ተገዝቶ ልብሱ እንክብካቤው ከፍ ሲል ደግሞ ወደ ኮሌጅ ወደ ዩኒቨርሲቲ ሲገባ ወይም ወደ ከፍተኛ ትምህርት ሲገባ ደግሞ ማደሪያው ተዘጋጅቶ መመገቢያው ተዘጋጅቶለት ሁሉ ነገር ዝግጁ ሆኖለት ቤተ መጽሐፍቱ ተዘጋጅቶለት ነው የሚሰጠውና ያ ሁሉ ሆኖ ግን የሚጠበቀውን በማግኘት ደረጃ ያን ያክል ነው ብሎ ማለት ይቸግራል። በተቃራኒው ደግሞ በአብነት ትምህርት ደግሞ ስናየው ደግሞ እየየም ሲደላ ነው ይባላል። ትምህርት አይደለም ደብተር ተገዝቶለት እስክሪብቶ ተሟልቶለት አይደለም፣ ብርዱን የሚከላከልበት እንኳን የለውም። ጎጆውን የሚሰራው ራሱ ኢንጂነሩ ራሱ እሱ ነው። ያ የመሆኑ በዛ ውስጥ ሁሉ አልፎ ሰው የመሆኑን ሰው ሆኖ ለመገኘት የትኛው መንገድ ነው አመች ይላሉ እርሶት?
ምክንያቱም አሁን እርሶትም በዚህ በዘመናዊ ትምህርትም እየሄዱ ነው። የአብነት ትምህርቱን እንጨርሰው መጽሐፍትንም አጠናቀዋል። እንግዲህ ሰው ለመሆን መፈለግ ይመስለኛል፣ የልብ መሻት ይመስለኛል ዋና ነገሩ እንጂ ጊዜ ሁኔታ የሚከለክለው አይመስለኝም። እንደምታየው አሁን የዓለማዊ ትምህርት ጠዋት እኮ ወደ ትምህርት ቤት ሲሄድ ትኩስ ሽሮ በልቶ ነው የሚሄደው። ቄስ ተማሪ ግን ትምህርት ቤት በልቶ አይደለም የሚሄደው። እኔ ተማሪ በነበርኩበት ዘመን ቁርስ የበላሁበትን ቀን አላስታውሰውም። የእኔ ብቻ አይደለም በነገራችን ላይ ከራሴ ተሞክሮ ልናገር ብዬ ነው እንጂ ሁሉም መምህራን፣ የተማሩ መምህራን ቁርስ የሚበሉ መምህራንን አይተን አናውቅም። እንደውም እኮ አንዳንድ መምህራን በጣም ረሃቡ ሲጸናባቸው በብርጭቆ ትንሽ ጨው በጥብጠው ጠጥተው ቃለ እግዚአብሔር ሲቀጽሉ ሲያነቡ የሚያድሩ መምህራን አሉ፣ ጦማቸውን የሚያድሩ መምህራን አሉ። እና እንዲያው ነው የተማሩ ማለት ነው። እና የጉባኤ ቤት ትምህርት እንደምታውቀው ከመሰረቱ ከቤት ሲወጣ እናቱ ምናልባት ቅል ትሰጠው ከሆነ እንጂ ሌላ ትሰጠውም። እሱም ደግሞ ቶሎ ይሰበራል። ልብስ እንኳ በቅጡ አይሰጥም፣ ጫማ በቅጡ አይሰጥም። ከወጣ በኋላም በተለይ ከፍ ካለ ራሱን ከዋለ በኋላም ሩቅ አገር ነው የሚሄደው፣ ብዙ ዘመን ነው የሚቆየው። በዛው ላይ ስንቅ እንዳልከው ገንዘብ፣ ልብስ፣ ሁሉ ነገር የለውም፣ ምንም ነገር የለውም። ቅድም እንዳልኩት ያለው እግዚአብሔር ብቻ ነው። በዓለማዊ ትምህርት እንዳልከው ነው። ቦታውን ራሱ እኮ ማየት እንችላለን። አሁን እኛ ጋር ያሉ ዩኒቨርሲቲዎች ቦታና የመንግስት ተቋማትም ሆነ የግሎች እኛ የተቀመጥበትን ቦታውን መመልከት እንችላለን። በአካባቢያችን ያሉ ደቀ መዛሙርትን መመልከት እንችላለን። በዛው ላይ ቤቶቹን እያቸው ሁኔታችሁን እንመለከታለን እና በምቾት ደረጃ ሰማይና ምድር ነው። ምናልባት አሁን ባለው ሰው በሚያውቀው ደረጃ አውሮፓና ኢትዮጵያ የሚኖር ሰው እና ዝናቡ እየመታቸው እነሱ አላማቸው ዝናብ አይደለም፣ ይህን ቤት የሚጠቀሙበት እንደ ማደሪያ ብቻ አይደለም፣ የዕቃ ማስቀመጫ ዋናው አላማው እንጂ ሲቀጽሉ ሲማሩ ነው አብዛኞቹ የሚያድሩት። ስለዚህ ገብተን ብናይ ውስጡ የቆሸሸ ነው፣ ለመኝታ አይመችም፣ በጣም ብዙ ችግር ያለበት ነው። ይሄኛው ደግሞ እንደምታየው ከቤተሰብ ድጋፍ ዘመድ አዝማድ ልጅ ዩኒቨርሲቲ ነው ያለው፣ የእህቴ ልጅ ዩኒቨርሲቲ ነው ያለው፣ ወንድሜ ዩኒቨርሲቲ ነው ያለው። ቢያንስ አንድ ልጅ ሰው ካለው አራት አምስት ሰው ብር ይልክለታል። ስለዚህ የሚፈልገው ነው ያደርጋል። በዛ ላይ መንግስት ምቀለብ ያቀርብለታል። እንግዲህ የምታውቀው ነው ወይም ምእመናን ሁሉ የኢትዮጵያ ሕዝብ የሚያውቀው ጉዳይ ነው። በዛ መካከል ነው እነኚህ ተማሪዎች ደግሞ ቤታቸውን አንተ እንዳልከው ራሳቸው ነው የሚሰሩት፣ አሁን ይችን ጎጆ ማንም አልሰራላትም። ግንበኛ የላትም፣ መሀንዲስ ምናምን የላትም። ራሱ ተማሪው ራሱ ቆፍሮ ራሱ ሳር ገዝቶ ራሱ ከድኖ ራሱ አብኩቶ ራሱ መርጎ ነው የሚሰራት። ስለዚህ ቤቱን ራሱ ይሰራል በል፣ ምግቡን ራሱ ይፈልጋል፣ ልብሱን ራሱ ይፈልጋል። ማለት የቀን ስራ ዛሬ የቀን ስራ ድሮ ልመና ነበር። እንዲያውም ይሄ ጥጥ ነበረ፣ መቃ ሸንበቆ ነው፣ ቀርቀሃ እየነገዱ ብራና እየጻፉ እየሸጡ በተለያየ መንገድ ነበረ መምህራን ቀለባቸውን እያገኙ የሚማሩት። ዛሬ ግን ትንሽ ቀለል የሚለው ለምንድን ነው? አንድ ደቀ መዝሙር ልብስ ቢፈልግ የሚለብሰው ቢያጣ ቤተሰቡ ሳይሆን የሚጠይቀው ስራ የቀን ሰዎቹ ቀጥረው ወደሚያሰሩበት ስራ ቦታ ሄዶ ሁለት ቀን ሶስት ቀን ሰርቶ ይመለሳል። ጫማ ገዝቶ አሁን ጫማ ይከነም ጫማ ከሌለው እሱን ገዝቶ ይመለሳል። በጣም ምስጢር ከሳበው ግን ጭቃ ጫማ ሳይኖረውም እነ ጭቃው ሊማር ይቀጥል ይችላል። ይከርማል እየተማረ እንዲህ የሚያደርጉ ተማሪዎችን አውቃለሁ። ጫማ የሌላቸው ጫማ ቢኖራቸው የተቀደደ ጫማ የማያረጉ አንዳንዴ ከተማ ሲሄዱ ብቻ ጫማ የሚያረጉ ገጠር ብንገር ሲሄዱ ጫማ የሚያረጉ ጉባኤ የሚያረጉ አሉ። አብዛኛው ጊዜያቸው ለትምህርት ስለሚያውሉት ማለት ነው። ጥበብ የሚፈልግ እውቀት የሚፈልግ ይህ እውቀት ደግሞ በነገሮቹ የማይገደብ ጠንካራ የሆነ ሀሳብ አላቸው። አሁን እዚህ ቁጭ ብለው ሊቀ ጳጳስ ስለመሆኑ ያስባሉ፣ ሀገር ስለመምራት ያስባሉ፣ ቤተክርስቲያን ስለመምራት ያስባሉ፣ ብዙ ደቀ መዛሙርት ሰብስቦ ስለማስተማር ያስባሉ። ግን ምንም የላቸው። ያን የሚያስቡት ግን ሊከብሩበትም አይደለም፣ ግላዊ ፍላጎት ምድራዊ ፍላጎትም የላቸው። አላማቸው ተምሮ ማስተማር፣ ተምሮ ማገልገል፣ ለሀገር ለወገን ለቤተሰብ መኖር ነው። እነ ዘብዴዎስ የዮሐንስ ልጆች ዘብዴዎስ የሚባል አባታቸውን መረባቸውን አሳቸው ሁሉ ነገራቸው እየተሆኑ ነው የተከተሉ። አየው ሐዋርያት ማለት የዛሬ ደቀ መዛሙርት ናቸው፣ ሁሉን ጥለው ትምህርት የተከተሉ። እንግዲህ እውቀት ምስጢር ስንል ራሱ ኢየሱስ ክርስቶስ እግዚአብሔር አምላክ ምስጢር ነው፣ ጥበብ ነው፣ እውቀት ነው አይደል? እግዚአብሔርን መፍራት አይደል ጥበብ?
ራሱን እግዚአብሔርን ማግኘት አይደል? ጥበብ እውቀት ማለት ራሱ እግዚአብሔር ነው እና ክርስቶስን የተከተሉ ሐዋርያት ምንም ሳይኖራቸው ነው የተከተሉት። ደቀ መዛሙርቱ ደጋሽ ወይም ያብነ ተማሪዎቹ ደጋሽ ሆነው፣ ምእመናኑ ደግሞ ታዳሚ ሆነው ወይም ደግሞ ተጋባዥ ሆነው፣ ከዚህ በፊት እነሱ ነበሩ የሚጠሯቸው ቤታቸው የሚጋብዟቸው ወይ ቤት ሄደው በዓል የሚታደሙ በሚታክሱበት ሰፈር ማለት ነው። ስለዚህ ያ ቀን ለምንድን ነው የሚያከብሩት ማለት እንችላለን። እንደዚህ ግን አንዴ የምትዛ ላይ መሰለ ካሜራው አላያቸውም እንጂ ደቀ መዛሙርቱ ለምነው እየመጡ እየዞሩ በእንተ ማርያም ይላሉ። አንተ አላያቸውም ወደ እኔ እያየህና ምንድን ነው መሰለ ማርያም ለማሳረፍ ይባላል፣ እመቤታችን ለማሳረፍ። አሁን ከዚህ ተማሪ ከጎጆ ሲወጣ ጸሎተ ማርያም ደግሞ እግዚአብሔርን ተማጽኖ እመቤታችን ይዞ ነው ወደ ሰፈር የሚሄደው። ከዛ ሰፈር የለመነ ይቆየና ሲመለስ እመቤታችን ለማሳረፍ አይደል ከለመነው እንጀራ ቆርሶ ለሁሉም ደቀ መዛሙርት በእንተ ማርያም ከዚህ ጉባኤ ቤቱ እንደደረሰ ጉባኤ ቤቱ በዚህ አካባቢ እየዞረ ነበር። እንዲያውም ካሜራ ማናችን ደርሶታል እኛን ያልደረሰ እንግዲህ ያው ወግ ላይ ናቸው ለነ እና ይሄ ባህል ደስ ይላል። እንደዚህ እየሆኑ ነው እየተዘከሩ ነው የሚከርሙት። እና በዋናነት የደቀ መዛሙርቱ ይህን በዓል ለማክበር ዋና አላማቸው ለምንድን ነው? እግዚአብሔር አምላክ በደብረ ታቦር የገለጠውን ምስጢር እንዲገልጥላቸው ነው። እግዚአብሔር ለደቀ መዛሙርቱ በደብረ ታቦር የገለጠው ምስጢር ለእነርሱ እንዲገልጥላቸው እግዚአብሔርን ደጅ የሚጸኑበት መንገድ ነው። ደግሞ አንድ ነገር ለማግኘት እኮ አንተ አንድ ነገር መስጠት አለብህ። አሁን እግዚአብሔር ምጽዋት መጽቱ ይላል፣ ገንዘብ አጡ አይደለም፣ ጾም ጾሙ ይላል። እኛ ብንራብ እግዚአብሔር የሚጠቀም ነው አይደለም። የእኛን ተነሳሽነት እና ጥረት ምክንያቱም ሳትፈልግ ያገኘው ነገር እኮ አይጠቅምም ብዙ ጊዜ እና የሚያረካህም የደከምክበት ስራ ነው። አመቱ ሙሉ ተዘካሪዎች ናቸው። አመቱ ሙሉ የእግዚአብሔርን ስም እየጠሩ ከምእመናን እየተቀበሉ ቀለባቸውን፣ ምግባቸውን፣ ቤታቸውን ይሰራሉ። በዛም ላይ ደግሞ የሚፈልጉትን የእግዚአብሔር ጥበብ ይማራሉ ማለት ያገኛሉ፣ ያጠራቅማሉ። ይህን ሲያደርጉ ይኖሩና ደብረ ታቦር ሲመጣ ግን ነገሩ ይቀየራል። ደቀ መዛሙርቱ ባለቤት ይሆናሉ፣ ዘካሪ ማለት ነው። ምእመናን ተዘካሪ ይሆናሉ። ግን ያንን የሚዘክሩትም ዝክር እኮ ከምእመናን ነው የሰበሰቡት፣ የራሳቸው አይደለም። ከምእመናን ነው የለመኑት። ለምነው ግን በእግዚአብሔር ስም በእመቤታችን ስም ለምነው አጠራቅመው መልሰው ለምእመናን ይዘክራሉ። ስለምን? ስለ ደብረ ታቦር። ለምን? በደብረ ታቦር ብርሃነ መለኮቱን ምስጢረ መንግስቱን የገለጠ አምላክ እኛም ዘመድ አዝማድ ሀገር ቤተሰብ ልብስ መጠለያ ምናምን ሳንል ጥለን እሱ ለተከተልንለት አምላክ እንዲገልጽልን ጸልዩልን ነው። በዚህ በጉባኤ ቤት አልፈው በአብነት ትምህርት ቤት አልፈው አሁን መምህር ነዎትና ያንም ያስታውሳሉ፣ አሁንም በዓሉን ያከብራሉና በዛ ውስጥም ላሉ በዓሉን ለሚያከብሩ በዛ በጥንቱ ደብረ ታቦርን ያከባበር ስሜትዎት እንኳን አደረሳችሁ ይበሉ። መልካም፣ በጣም ነው የማመሰግነው። ለመናገር እኔ ሁለት መልእክት ላስተላልፍ። አንደኛው የደቀ መዛሙርት ነው የሚሆነው እና የደቀ መዛሙርት የማስተላለፈው መልእክት ምንድን ነው? ምናልባት ይህን መርሃ ግብር በእርግጥ ደቀ መዛሙርት ማቴሪያ ያለው ይህ ምንድን ነው ቴሌቪዥን ላያዩት ይችላሉ፣ ግን የሚያዩት ቢኖሩ ለደብረ ታቦር በዓል እንኳን አደረሳችሁ። በዓሉን ስታከብሩ ግን የአባቶቻችን ባህል፣ የአባቶቻችን ትውፊት ተምሬ ይህን አደርጋለሁ ይህን እቀጠራለሁ ሳይሆን እውቀት፣ ዛሬ በሀገራችን ጥበብ እውቀት የሚፈልግ ሰው ስለጠፋ ጥበብና እውቀት ፈልጋችሁ እንድትማሩ የሚል መልእክት አለኝ። ሁለተኛው ግን እኔ ቅዱስ ጴጥሮስ ምን አለ መሰለህ፣ ደብረ ታቦር ወጡ። ደብረ ታቦር እንግዲህ አንተ እና እኔ ያላየ ነው መሰልና ያዩ ሰዎች እንደነገሩን ከላይ ሰፊ ነው፣ ሽቅ ከወጣ በኋላ ሜዳ ነገር ነው፣ ደስ የሚል ቦታ ነው፣ አካባቢውንም ያሳያል። እና ምን አለ፣ በዚህ መኖር ለእኛ መልካም ነው፣ በዚህ መኖር ለእኛ መልካም ነው አለ። ስለዚህ ምእመናን፣ እኛ አሁን ደብረ ታቦር ያልናት ለደቀ መዛሙርት ጉባኤ ቤት ነች። ደቀ መዛሙርት ጉባኤ ቤት መኖር እነሱ መልካም ነው። ለምእመናን ግን ቤተ ክርስቲያን ነች። በቤተ ክርስቲያን መኖር ለእኛ መልካም ነው። በድጋሜ እንኳን ለጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን ምስጢረ መንግስቱን ለገለጠበት ለደብረ ታቦር በዓል በሰላም አደረሳችሁ። ጌታ ዘላለም በላይ የተርጓሚ መጽሐፍት መምህር ከኛ ጋር ቆይታዎትን ስላደረጉ ስለ ቆይታው የደብረ ታቦርና
ጉባኤ ቤት ተስራቸው ምን ይመስላል፣ ዝምድናቸው ምን ይመስላል የሚለውን አጫውተውናልና ስለ ውድ ጊዜውም እጅግ አድርገን እናመሰግናለን። እኔም አመሰግናለሁ። ደብረ ታቦርና ጉባኤ ቤት ያላቸው ግንኙነት ምን ይመስላል የሚለውን ወደ እናንተ አቀረብን። እንግዲህ በከመ ይቤ መምህርና መምህር ዘላለም ወበከመ ይቤ ጴጥሮስ በዚህ መኖር ለኛ መልካም ነው ነውና ጥበብን በመፈለግ እውቀትን በመፈለግ እውቀትን በመሻት መኖር ለኛ መልካም ነው። ኢትዮጵያውያን እውቀትን በመፈለግ እንታወቃለን፣ ጥበብን ፍለጋ በመፈለግ እንታወቃለን። ሌላው ዓለም በእርግጥ ግሪካውያን፣ ሮማውያን ጥበብን አይፈልጉም አይደለም፣ ነገር ግን ደግሞ ጥበብን በማኖር ፈልጎ አግኝቶ በማኖር በሚጠቅም ነገር በመጠቀም ደረጃ ግን ደግሞ ኢትዮጵያውያን ለየት ያለ እንደሆነ የታሪክ ጸሐፊያን ይናገራሉ። ይህም ደግሞ በዚህ መኖር ለእኛ መልካም ነው። እኛ ኢትዮጵያውያን የሚያምርብን በእውቀት በጥበብና በማስተዋል ስንኖር ነውና የደብረ ታቦርና የጉባኤ ቤትን ሀሳበ እድገት ሀሳበ ስርዓተ ትምህርቷ ምን ይመስላልና የመምህርና የተማሪ ግንኙነት ምን ይመስል እንደነበር የዳሰስንበት መሰናዷችን ይህን ነው የሚመስለው። አብራችሁን ከኛ ጋር በድጋሚ አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣይ በሌላ መሰናዶ እንገናኛለን። ሰላም ለኩልክሙ።